ናችሁ ልጆች ዛሬ አበባዎች የነገ ፍሬዎች ዛሬ የምንቀርበው ጸሎት የዘኞ ውዳሴ ማርያም በግዕዝ ጸሎት ነው ስለዚህ ይህንን ጸሎት ረጅም ስለሆነ በትዕግስት እንድታዳምጡን እናስፈልጋለን እሺ እንጀምር ውዳሴ አለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሙይ ቀደ እግዚእ ያብእዝ ወለአዳም እዙነ ወትኩዘ ልብ ወያንብሖ ኀበ ትካት መንበሩ ሰአሊ ለነ ቅድስት ሰረቀ በስጋም ድንግል ዘእንበለ ዝርአ ብእሲ ወርሃመነ ለሔዋን እንተ አሳታ ከይሲ ፈታላሊሃ እግዚአብሔር ዘይብዙሃ በዝሆ ለሕማምኪ ወለጻዕሪኪ ሰምረ ልቡ ኀበ ፍቅር ሰብ ወአግዓዛ ሰአሊ ለነ ቅድስት ኢየሱስ ክርስቶስ ቃል ዘትሰባ ወሃድረ ላሊነ ወለኢነ ስባቲ ከመ ስባት አሐዱ ዋሕድ ለቡሁ ሰምረ ይሳለነ ሰአሊ ለነ ቅድስት ኢሳይያስ ነቤ በመሰረ ትንቢት ምስጢሮ ለአማኑይ ወበእንተ ዝር ጸርሐ እንዘይብ ሕፃን ተወልደ ለነ ወልድ ተውህበ ለነ ሰአሊ ለነ ቅድስት ተፈሳሕ ወተሐሴ ኦ ዘመደ ጓለመያው ስማፈቅሮ እግዚአብሔር ለዓለም መጠወ ወልዶ ዋህደ ከመየየው ኩሉ ዘያምን ሞቱ እስከ ለዓለም ፈነወለነ መዝራቶ ልዑለ ሰአሊ ለነ ቅድስት ዘሃሎ ወሄሉ ዘመፃ ወካይ በይመፅ ኢየሱስ ክርስቶስ ቃል ዘተሰባ ዘንበለ ውላጤ ኮነ ፍጹም ሰባ ኢተባአደ ወኢተፈልጠ በኩሉ ግብሩ ወልድ አላ አሃዱ ራኤ ዋህዱ ህላዌ ዋህዱ መለኮት ዘእግዚአብሔር ቃል ሰአሊ ለነ ቅድስት ተፈሲ ኦ ቤተልሔም ሀገሮሙ ለነቢያት እስመ አባብቅ ተወልደ ክርስቶስ ዳግማይ አዳም ከመያቦ ለአዳም ቅዳሜ ብእሲ እምድር ውስተ ገነት ይጻር ፈታ ሞት ኦ አዳም መሬት አንተ ወትገብ ውስተ መሬት አባለወት ብዝህ ታጥያት ብሬት ብዝህ ጸጋ እግዚአብሔር ሰአሊ ለነ ቅድስት ተሰሳ ወተሐሴ ኩሉ ነፍስ ተሰብስ ለመላእክ ሴ በህወ ለክርስቶስ ንጉሥ የጸርሁ ወይብሉ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ እስመ ሰዓረ ዘትካት ወንሰተ መከሮ ለጸላኢ ወሰጠጠ መጽሐፈ ዳሁም ለአዳም ወለሔዋን ወለሰዮሙ አጋዚያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ ሰአሊ ለነ ቅድስት ብርሃን ዘበአማን ዘያበር ለኩሉ ሰብ ለእለ የነብሩ ውስተ ዓለም በእንተ ፈቅረ ሰብ መጻእከ ውስተ ዓለም በኩሉ ፍጥረት ተፈሰሐ በመጻእትከ እስመ አዳንኮ ለአዳም ምስህተት ወርእሴከ ለሔዋን አጋዚተ ዘአምሩት ወወሀብከነ መንፈሰ ልደት ባርክናከ ምስለ መላእክቲከ ሰአሊ ለነ ቅድስት ስለዚህ ይህንን ቀስ ብላችሁ አዳምጣችሁ እናመሰግናለን አጥኑት እና ከረጀመ አበደም አዳመጡት ሰብስክራይብ አድርጋችሁ ሁሉ ነገር አድርጉ እናመሰግናለን ቻው መልካም ቀን